ሰላም ሰላም እንዴት ሰነበታችሁ? ዛሬ እንግዲህ መግቢያው ላይ እንዳያችሁት ማርብል ኬክ የመሰለ ድፎ ዳቦ እንጋግራለን። የሚያስፈልገኝ ግብአቶች እዚህ ጋር አቅርቤያለሁ። እንግዲህ ጾም ስለሆነ በጾም ግብአቶች ነው የምንሰራው። እዚህ ጋር ግማሽ ኩባያ ብራውን ሱካር አለኝ። ከዛ እንደገና እርሾ 2 ደረቅ እርሾ ተጠቅሜያለሁ። አንዱ ለግማሽ ኪሎ ስለሆነ እኔ ደግሞ 1 ኪሎ ዱቄት ስለተጠቀምኩኝ ከዛ ደረቆች እንደዚህ አድርገን እናዋህደዋለን። ውሃ ወይም ሌላ ፈሳሽ ከመጨመራችን በፊት በቀላሉ ይቀላቀልልናል ማለት ነው። አሁንም የተቀሩትም እንደዚሁ ጨምራለሁኝ። እዚህ ጋር ጨውና 1 ግማሽ ደግሞ በቤኪንግ ፓውደር ተጠቅሜያለሁ። እዚህ የጓጉለ ነገር ስለሚኖረው ነፍቼዋለሁኝ። ከዛ እነሱ እንደዚህ አድርገን በደንብ እናዋህዳቸውና ከዛ በኋላ ዱቄቴ ለ2 ከፍለዋለሁ። እኩል መክፈል እንችላለን። ጨምሬ እሱንም አቀላቅለዋለሁ። ደረቁን መጀመሪያ ካዋሃድነው ብዙ ጊዜ አይፈጅብንም። አሁን እዚህ ጋር የተፋቀ የሎሚ ልጣጭ አለኝ። ለሁለቱ ግማሽ አካፍለዋለሁ። 1 ግማሽ ነው የፋቁት። እኩል አድርጌ ለሁለቱ አካፈልኩኝ። እዚህ ጋር ደግሞ በፈሳሽ መልክ ቫኒላ አለኝ። እሱንም 1 ማንኪያ ለሁለቱን 1 የስኳር ማንኪያ ለሁለቱን አካፍያለሁ። በክዳኗ ትንሽ ነው ያደረኩበት። እዚህ ጋር ግማሽ ኩባያ ዘይት አለኝ። እሱንም እንደዚሁ እኩል አካፍለዋለሁ። ከዛ በኋላ ውሃ ነው የቀረኝ። ውሃው ግማሽ ሊትር ውሃ ነው የተጠቀምኩት። እሱን አርጌ እንደዚሁን አዋህደዋለሁ ማለት ነው። አሁን እዚህ ጋር ሎሚዋን ሳልጨምቅ ረስቻት ነበረ። እሷንም እኩል ለሁለቱን አካፍልና ከዛ ወደ ማብኳት ይሄዳለሁ ማለት ነው። አብኩቼ በደንብ አሽቼ እመለሳለሁ። ከዛ ሳቦካው ይሄን መስለዋል። በደንብ አድርጌ አኩቸዋለሁኝ። አሁን እሱ ኩፍ እንዲልኝ እተወዋለሁ በላስቲክ ሸፍኜ። አሁን ወደ ላስቲካችን እንዳይጣበቅብን ትንሽ ቅባት ቀባውና ከዘይቱን ከዛ እንደዚህ ሽፍን አድርጌ ሞቃታማ ቦታ አድርገዋለሁኝ። እሱ ኩፍ እስኪልልኝ ድረስ ቤቴን አነሳሳለሁ ማለት ነው። እስከዛ ድረስ አብራችን ቆዩ። ተመልሰን ዳባችንን እንሰራለን ማለት ነው።
ይኸው ሊጣችንን አሁን ኩፍ ብሎልናል። መልሼ መጥቻለሁ። እንደዚህ አድርገን ትንሽ ዱቄት አድርጌ ጠረጴዛ ላይ እንደገና በደንብ አሸዋለሁ ማለት ነው። በደንብ ስናሸው ዳቦአችንንም በጣም ያማረ ይሆናል። በደንብ ማሸት ይፈልጋል። እንደዚህ አድርጌ እንደገና በምፈልገው መጠን እቆራርጠውና እዚህ ጋር መዳመጥ እንችላለን ወይም ደግሞ በእጃችንን ትንሽ እንደመለጠጥ እናደርገውና እንደዚህ እንዲሆንልን ያርገን ካስተካከልነው በኋላ እንደገና ብራውንም እንደዚሁ ቆራርጠን እንደዚህ ሞለል ሞለል አድርገን እንደገና እሱን እናዘጋጀዋለን። አሁን እዚህ ጋር ነጩ ላይ እዚህ የዳመጥነውን ላይ እንዲህ ያስገባን እንትን እናደርገዋለን ማለት ነው። እንጠቀልለዋለን። አሁን እዚህ ጋር ትንሽ ሸፍኛዋለሁ፣ ግን ቀንሰዋለሁኝ። ከፈለግንም በዚህ መልኩ እናደርገዋለን። እኔ ግን ከላይ ክፍት እንዲሆን ነው የፈለኩት። ምክንያቱ ብራውንና ብራውን ስደራርበው እንዲገናኝ ነው የፈለኩት። ወደ ፈለግነው ቅርጽ እንዲመቸን አድርገን መጠቅለል እንችላለን። እንደዚሁ እዚህ ጋር እንደዚህ አድርጌ ቀንሰዋለሁ ማለት ነው ሲበዛብን። ከዛ እንዴት አድርጌ መጋገሪያዬ ላይ እንደምደረድረው ደግሞ አብረን እናያለን። እንደዚህ በትንሽም በትልቅም በተለያየ ቅርጽ ማድረግ እንችላለን። ከዛ ወደ ፈለግነው አቅጣጫ ቀያይረንም መደርደር እንችላለን። አሁን አነስ ያለች ነች። እሷንም እንደዚሁ ተቃልላትና በቁመት መልክም ወደ ጎን ወደምንፈልገው ቅርጽ እናመቻቸዋለን ማለት ነው። አሁን እዚህ ጋር መጋገሪያዬን ወረቀት አነጠፍኩኝ። ከዛ በኋላ እንደዚህ አድርጌ ነው የማስቀምጠው። ነጭ ወደ ታች፣ ጥቁር ወደ ላይ። እንደገና አሁንም ከላይ እሱን ብቻ ብራውን ብቻ አድርገዋለሁ። አሁንም ከላይ ብራውኑ ወደ ታች ዘቅዝቄ ነው ያደረኩት ማለት ነው። አሁን እንዲያያዝ ነው የፈለኩት። በእንደዚህ መልኩ እኔ ደርድሬዋለሁ። እናንተም ደግሞ በሚመቻችሁ አድርጋችሁ ትሰሩታላችሁ ማለት ነው። ነጭ የቀረን ወይም ከብራውን የቀረን ደግሞ መሀል ላይ ጣል እናደርገዋለን። እንግዲህ ዳባችን ተጋግሮ ሲወጣ ይሄን ይመስላል። አሁን እዚህ ጋር ቀለል ያለ ቡና አፈላለሁኝ። እንደዚህ ፈልገው የኛ የራሳችን የአበሻ ቡናም ቢሆን አፍልተን ወይም እንደዚህ የችኩላ አርገን በሻይም በወተትም ልጆቻችንም ይመገቡታል። እኛም በቡና አርገን እንግዲህ ለመክሰስ እንደዚህ አርገን ተጠቅመናል። በጣም ነው የወደድነው። እናንተም ትወዱታላችሁ። ይኸው ሲቆረስ እንዴት እንደሚያምር ኬክ ነው የሚመስለው እንጂ
ቁርሳቸውን በልቷል ማለት ነው። በወተት በሻይ አድርገው እኛ ቡናችን ስንጠጣ እነሱ የሚጠጡትን። ከወደዳችሁት እንደዚህ አድርጋችሁ እናንተም ሰርታችሁ ሞክሩት። በእርግጠኝነት ደግሞ ትወዱታላችሁ። የፍስክ ጊዜ ደግሞ በፍስክ ግብአቶች አድርገን እንሰራዋለን። ለዛሬ ይዤ የመጣሁት ይሄ ነበር። እግዚአብሔር የሳምንት ሰው ይበለን። እስከዛ ሰላም ሰንብቱ። ለዛሬ በዚህ ሰናበታችኋለሁ። አብራችሁ ስለነበራችሁ በጣም አመሰግናለሁ። ከወደዳችሁት ላይክ፣ ሼር አድርጉት። እንደ ሁሉ ጊዜ ትብብራችሁ አይለኝ ነው የምለው።